ሰላም የተወደዳችሁ የአመር ሚዲያ ቤተሰቦቻችን እንደምን አላችሁ? ይህ በሳምንት አንድ ቀን ወደ እናንተ የሚቀርበው የሳምንቱ ዜናዎችን አጠራጥር አድርገን የምናቀርብበት መሰናዷችን ነው። እንዴት ናችሁ? ሳምንቱ እንዴት አለፈ? ጥሩ እንደሆነ ተስፋ አድርጋለሁኝ። እንግዲህ እንደተለመደው ለዛሬም አጠራጥር ያሉ በሳምንቱ ላይ ተከናወኑ አንኳር ብለን ያሰብናቸውን መረጃዎች ወደ እናንተ እናደርሳለን። ከነዛ መረጃዎች አንዱና የመጀመሪያው ያደረግነው የአሜሪካው ዲፕሎማትና የኦሮሞ ፖለቲከኞች ያደረጉትን ውይይት ነው የሚሆነው። እንግዲህ ያው ሀገራችን ላይ የተካሄደ ባለው ጉዳይ ላይ አሜሪካ በተለያየ ሀገሮች ሰላም ለመፍጠርም የራሷን አጀንዳ ለማራመድም በጉዳዩ ላይ ጣልቃ የመግባት ሁኔታዎችን እንደምታሳይ ይታወቃል። አሁንም ከኦሮሞ ከኦነግና ከኦፊኮ አባላት ጋራ ሰሞኑን ውይይት አድርጋ ነበረ። ውይይቱ ስለምንድን ነው? በምን ጉዳይ ላይ ትኩረቱን ያደርጋል የሚለውን ሰምተን እንመለስ። የአሜሪካው ዲፕሎማትና የኦሮሞ ፖለቲከኞች ውይይት በአፍሪካ ቀንድ የዩናይትድ ስቴትስ ልዩ መልእክተኛ ማይክ ሃመር አዲስ አበባ በሚገኘው የአሜሪካ ኤምባሲ ውስጥ ከኦሮሞ ፌዴራሊስት ኮንግረስ ኦፍኮ እና ከኦሮሞ ነጻነት ግንባር ኦነግ መሪዎች ጋር በተናጠል ተነጋግረዋል። አምባሳደር ሃመር ከኦፊኮ ሊቀመንበር መራራ ጉዲና እና ከኦነግ ሊቀመንበር ዳውድ ኢብሳ ጋር በየተራ ባደረጉት ውይይት ኢትዮጵያ ውስጥ በተለያዩ አካባቢዎች የሚደረጉ ግጭቶች፣ ውጊያዎችና ውዝግቦች መሰረታዊ ምክንያቶችንና የሚወገዱበትን መንገድ አንስተው መክረው ነበር። የኦሮሞ ፌዴራሊስት ኮንግረስ የስራ አስፈጻሚ ኮሚቴ አባል ሙላቱ ገመቹ በተለይ እንደተናገሩት ፕሮፌሰር መራራ ከአሜሪካው ዲፕሎማት ጋር ባደረጉት ውይይት የአገሪቱን ሰላምና ደህንነት ያናጋሉ ያሏቸውን ፖለቲካዊ ጉዳዮች አንስተዋል። አቶ ሙላቱ አክለው እንዳሉት ኢትዮጵያ ውስጥ ለሚደረጉ ግጭቶች፣ ውጊያና አለመግባባቶች ዋና ዋና ከሚባሉት ምክንያቶች አንዱ ነጻ፣ ፍትሃዊና ትክክለኛ ምርጫ አለመደረጉ ነው ብለዋል። ፕሮፌሰር መራራ በውይይቱ ወቅት ችግሮችን ለማስወገድ ነጻና ፍትሃዊ ምርጫን ጨምሮ ሁሉም የፖለቲካ ኃይላት የሚግባቡበት ፖለቲካዊ መፍትሄ ለመፈለግ ዋና ዋና የሚባሉትን ሁሉንም የሀገሪቱን የፖለቲካ ኃይላት በነጻነት የሚያሳትፍ ተአማኒ ድርድር እንዲደረግም ጠይቀዋል። የጸጥታ መታወክና የብሔራዊ የምክክር ኮሚሽን ስራ የደረሰበት ደረጃም በውይይት መነሳቱን አቶ ሙላቱ አረጋግጠዋል። የኦሮሞ ነጻነት ግንባር ኦነግ በማህበራዊ መገናኛ ዘዴ ያሰራጨው መግለጫ እንዳመለከተው ከሆነ ደግሞ የኦነግ ሊቀመንበር ዳውድ ኢብሳ በተለይ በኦሮሚያ ክልል ስር ስለሚደረገው ግጭት፣ ውጊያና ሁከት ለአሜሪካዊው ዲፕሎማት አስረድተዋል። ፓርቲያቸው ለመንቀሳቀስና ለመስራት ያለበትን ከፍተኛ ችግርም አቶ ዳውድ መግለጻቸውን የኦነግ መግለጫ ጠቅሷል። አምባሳደር ማይክ ሃመር ከኢትዮጵያ የውጭ ጉዳይ ሚኒስትር ዴታ ምስጋናው አረጋ ጋር መነጋገራቸውም ተዘግቧል። ተመልሰናል። የተወደዳቸው የአመር ሚዲያ ቤተሰቦቻችን፣ በተያያዘ ዜና አሁንም አሜሪካ ለፋኖና ለኦሮሞ ነጻነት ሰራዊት መልእክት አስተላልፋለች። መልእክቱ ምንድን ነው? እንዴት ነው ያስተላለፈችበት መንገድስ? ገዢው ፓርቲ ወይም የብልጽግና ፓርቲስ የአሜሪካን በነዚህ ሰራዊቶች ላይ ጣልቃ መግባት እንዴት አየው? ደስ ብሎታል? አስከፍቶታል? ምክንያቱም ብዙውን ጊዜ ድርድር ነው የጠየቀችው አሜሪካ ከነዚህ አካላት ጋራ፣ ከመንግስት ጋር እንዲደራደሩ ነው። ድርድር ያስፈልጋል፣ ድርድር ጥሩ ነው፣ ወደ ሰላም መምጣት አለባችሁ፣ ብዙዎች እያለቁ ነው፣ ስለዚህ ከመንግስት ጋር ተደራድራችሁ ሰላም ፍጠሩ የሚል አንድምታ አለው ውይይቱ። በእርግጥ ሙሉን ከዝርዝሩ እንሰማዋለን። ነገር ግን ገዢው ፓርቲ ደግሞ ይሄኛው ነገር ትንሽ ቆንጠጥ አድርጎታል። እንዴት ራሱን ወንበዴ ብሎ ከሚጠራ አካል ጋር እደራደራለሁ? እኔ የመንግስት አካል ሆኜ ሳለ ከነዚህ ሰዎች ጋር እንዴት ተደራደር እባላለሁ የሚለው ነገር ትንሽ ቅሬታ ፈጥሮበታል መንግስት ላይ። ሌሎቹ አካላትስ ምን አሉ የሚለውን እንስማው። በኢትዮጵያ የአሜሪካው አምባሳደር ለፋኖና ለኦሮሞ ነጻነት ሰራዊት መልእክት አስተላለፉ።
መሰረተ ልማቶችን ኢላማ ያደረጉ ጥቃቶች ቆመው ያልተገደበ ሰብአዊ አቅርቦት እንዲኖርና ለዚህም መነሻ የሚሆን ጊዜያዊ አገር አቀፍ የተኩስ አቁም እንዲደረግ በኢትዮጵያ የአሜሪካ አምባሳደር ሃርቪን ማሲንግ አሳሰቡ። አምባሳደሩ ይህንን ንግግር ያሰሙት በጣሊያን ወረራ ወቅት የካቲት 12 ጭፍጨፋ ሲካሄድ 750 የሚጠጉ ኢትዮጵያውያን ተሸሽገውበት በነበረበትና በአሁኑ ወቅት ደግሞ የየመን ማህበረሰብ ትምህርት ቤት አካል በመሆን በሚያገለግለው በቀድሞው የአሜሪካ ቆንስላ ግቢ ነው። ማሲንጋ በንግግራቸው ከ87 ዓመታት በላይ ያስቆጠረውን የካቲት 12 ጭፍጨፋ በማንሳት ከቅጥር ግቢው ደጃፍ 20,000 ገደማ ኢትዮጵያውያን በፋሽስት ጣሊያን መጨፍጨፋቸውንም አውስተዋል። ከ87 ዓመታት በኋላ በአገር ውስጥና በውጭ የሚገኙ ኢትዮጵያውያን ተመሳሳይ ፍርሃት መጋፈጣቸውን ቀጥለዋልም ብለዋል። ሽፍቶች፣ ታጣቂ ቡድኖችና አንዳንድ ጊዜ ደግሞ የመንግስት የጸጥታ ኃይሎች ጭምር በህይወት የመኖርና የመከባበር መብቶች ላይ ጥሰት ሲፈጽሙ የህግ ሂደትንና የህግ የበላይነትን አለማክበር ያሳያል ብለዋል። በጦርነትና ግጭት ጊዜም ቢሆን የሰብአዊ መብትና ሰብአዊ ክብር ሊረሱ አይገባም ሲሉም አክለዋል። በግጭት ወቅት የሁሉም ዜጎች በተለይ ሲቪሎች ደህንነት መጠበቅ አለበትም ሲሉ ተናግረዋል። ሁሉም ሀገር ራሱን የመከላከል መብት አለው ያሉት ማሲንጋ የመከላከያ መንገዱ ግን የመንግስቱን ባህሪ፣ ወደፊት የሚኖሩ ግጭቶችንና ማህበራዊ ትስስርን የሚገልጥ መሆኑን ጠቁመዋል። የታጠቁ ኃይሎች ከውይይት ይልቅ በውከት ፖለቲካዊ ኢላማዎችን ለማሳካት መሞከራቸው በደሎች እንዲፈጸሙ በር ይከፍታል ሲሉ አሜሪካ በእርስ በርስ ጦርነትና በሁለተኛው የዓለም ጦርነት ወቅት የገጠማትን አንስተዋል። በመላ አገሪቱ ያሉ ሰላማዊ ዜጎች ከህግ አግባብ ውጪ ግድያ፣ የዘፈቀደ እስራት፣ በግዳጅ መሰወር፣ ከግጭቱ ጋር የተያያዘ ጾታዊ ጥቃትና ሌሎችም ጥቃቶች በተለያዩ ተዋናዮች እየተፈጸመባቸው መሆኑን የሚገልጹ ዘገባዎችን በማየታቸው ማዘናቸውንም ጠቅሰው ችግሮቹ እንደ እውነተኛና ግልጽ የሽግግር ፍትህ ሂደትን በመሳሰሉ መንገዶች በአስቸኳይና ተጠያቂነት በሰፈነበት መልኩ ሊፈቱ ይገባል ብለዋል። የኦሮሞ ነጻነት ሰራዊት ዳሬ ሰላም ድረስ በመጓዝ ችግሩን በጠረጴዛ ዙሪያ ለመፍታት ልባዊ ጥረትም አድርጓል። እጅ አትስጡ በማለት በግጭቱ እየተሰቃየ ላለው ህብረተሰብ ዘላቂ ሰላም ለማምጣት መስራታቸውን እንዲቀጥሉም ጠይቀዋል። ፋኖን በተመለከተ ደግሞ ለውይይት እድል መንፈጋችሁ የሚጠቅማችሁ እንዳልሆነ ልትረዱ ይገባል። እንደ ሌሎቹ የኢትዮጵያ ክፍሎች በቀጠለው ግጭት ምክንያት እየተሰቃዩ ያሉ ንጹሐን ዜጎች ናቸው። ብዙ የአማራ ተወላጆች ጥያቄያቸው ፍትሐዊ እንደሆነ ያምናሉ። ይህን ደግሞ ማሳካት የሚቻለው በውይይት እንጂ በግጭት አይደለም ብለዋል። ህወሓት በበኩሉ ከቀያቸው የተፈናቀሉ ሰዎችን ወደ መኖሪያቸው መመለስን ጨምሮ ሌሎችም እልባት ያላገኙ ጉዳዮችን በተመለከተ አካታች ስርዓትና የሰዎችን ክብር የጠበቀ አካሄድ እንዲከተል አምባሳደር ማሲንጋ መክረዋል። ይህ አካሄድ ግዛቶችን በኃይል መልሶ መውሰድ የሚለውን አማራጭ ሊያካትት እንደማይገባም አጽንኦት ሰጥተዋል። የመንግስት ባለስልጣናት ኢትዮጵያ ከጦርነት ይልቅ ከሰላም የምታተርፈው ብዙ መሆኑን ማወቅ እንዳለባቸው ጠቁመው ኃይል ላይ ያተኮረ አካሄድ ፖለቲካዊ ጉዳዮችን እንደማይፈታም ጨምረው ተናግረዋል። መንግስት ተቺዎችን ማሰሩና ማዋከቡ መፍትሄ ሊሰጣቸው የሚገቡ ጉዳዮችን አይፈታም። ኢትዮጵያውያን የሚፈልጉትን የፖለቲካዊ ውይይት ለማሳካት ቁልፍ የፖለቲካ ሰዎችን መፍታት ሊጠቅም ይችላልም ብለዋል። የታጠቁ ቡድኖች በመላ አገሪቱ የህዝብ መፈናቀልን ጨምሮ በሰው ልጆች ላይ ለሚደርሰው ስቃይ ምክንያት እየሆኑ መሆናቸውን በማንሳት ይህ ሊቆምም ይገባል ብለዋል። አምባሳደሩ ትምህርት ቤቶችን፣ የጤና ተቋማትንና የውሃ መሰረተ ልማቶችን ኢላማ ማድረግ እንዲቆም ጥሪያቸውን አቅርበዋል።
ኢትዮጵያ ብቻ ጽንፈኝነትን የጥላቻ ንግግርና የኢኮኖሚ ችግሮችን የተጋፈጠች አለመሆኗን በማንሳት ያለ ቅድመ ሁኔታ እውነተኛ ሁሉን አቀፍ ብሔራዊ ውይይት አስፈላጊ መሆኑንም ተናግሯል። ዩናይትድ ስቴትስን ጨምሮ መላው ዓለም ሰብአዊ መብቶች በሕይወትና በክብር መኖር እንዳይጣስ በትጋት መስራት አለባቸውም ብለዋል። ለ120 ዓመታት በዘለቀው የኢትዮ አሜሪካ ዲፕሎማሲያዊ ግንኙነት ሁለቱ ሀገራት ክፉንና ደጉን አብሮ ማሳለፋቸውን ጠቅሰው ኢትዮጵያ አፍሪካን በዓለም አቀፍ ደረጃ ከመወከል ባለፈ የአገሪቱ ውሳኔ በአህጉር ደረጃ ብቻ ሳይሆን በመላው ዓለም ተጽዕኖ እንዳለበት በማንሳት የተከበረች የተረጋጋችና የበለጸገች ኢትዮጵያ ለአፍሪካ መሰረት ናት ብለዋል። አሜሪካ በሰሜን ኢትዮጵያ የተቀሰቀሰውን የእርስ በርስ ጦርነት በሰላማዊ መንገድ እንዲፈታ ከማድረግ ባለፈ በኦሮሞ ነጻነት ሰራዊትና በኢትዮጵያ መንግስት መካከል በዳሬ ሰላም በነበረው ድርድር በተለያየ ደረጃ ተሳታፊ መሆኗ ይታወቃል። ሌላኛው መረጃችን እንግዲህ የአማራ ባንክ የኢንፎርሜሽን ቴክኖሎጂ ሰራተኛ የነበሩት ግለሰብ ከተወሰኑ ቀናት በፊት ታግተው ነበረ። ደብዛቸው ጠፍቶ ነበረ። አሁን ደግሞ ተገለው ተገኝተዋል። በማንና እንዴት ተገደሉ? ምንስ አድርገው ነው የሚለውን ነገር ሰምተነው እንመለስ። የአማራ ባንክ የኢንፎርሜሽን ቴክኖሎጂ ከፍተኛ ባለሙያ የነበሩት አቶ ኢሳያስ በላይ ከስምንት ቀናት በፊት በመንግስት የጸጥታ አባላት ተይዘው ከተወሰዱ በኋላ የነበሩበት ቦታ አይታወቅም ነበር። በዚህ ሳምንት ፖሊስ ለቤተሰቦቹ በመደወል አስከሬኑ ሰዱ ብሏቸዋል። ይህ የአማራ ሕዝብ በጨካኝ መዳፎች ስር ስለመውደቁ ተጨማሪ ማስረጃ ነውም ተብሏል። የአማራ ባንክ በሰራተኛው ሞት አዝኖ ለቤተሰቦቹ መጽናናትን ከመመኘት በስተቀር በመንግስት የጸጥታ አካላት ተይዞ እንደነበር ወይም ስለ አሟሟቱ ያለው ነገር የለም። አቶ ኢሳያስ አማራ ባንክን ከመቀላቀላቸው በፊት የኢንሳ ሰራተኛ እንደነበሩና በተደጋጋሚ ይታሰሩ እንደነበር ይታወቃል። ኢንሳ ውስጥ የሳይበር ደህንነት ክፍል ይሰሩም ነበር ተብሏል። ለእስር ምክንያት ተደርጎ ይቀርብ የነበረው ምክንያት ደግሞ የአማራን ወጣቶች ታደራጃለ፣ ከፋኖ ጋር ግንኙነት አለ የሚል ሲሆን በዚህ ምክንያት በተደጋጋሚ ከደሞዝና ከስራም ሲታገዱ ነበር። ይሁንና አቶ ኢሳያስ በተጠረጠሩበትና ለእስር ይዳረጉበት በነበረው ጉዳይ መረጃ ሊገኝ ባለመቻሉ ክሱ ሳይመሰረት መለቀቃቸውና በመጨረሻም በሚደርስባቸው ጫና ተቋሙን ለቀው በመውጣት አማራ ባንክ ተቀጥረው ይሰሩ ነበር። ሟች ባለትዳርና የሁለት ልጆች አባት እንደነበሩም ተገልጿል። የሟች አቶ ኢሳያስ የቀድሞ የስራ ባልደረባ የነበሩት 15 የኢንሳ ሰራተኞች እንዲሁ ከስራ ቦታቸውና ከመኖሪያ ቤታቸው በብሔራቸው ምክንያት ታፍነው መወሰዳቸውንና ያሉበት ቦታና ሁኔታ እንደማይታወቅ መረጃዎች ያሳያሉ። እነዚህ የታፈኑ 15 የኢንሳ ሰዎች በህወሓት ጦርነት ወቅት ከመንግስት ጎን ተሰልፈው መዋጋታቸው የተገለጸ ሲሆን አሁን ግን ከፋኖ ጋር ግንኙነት አላችሁ በሚል ታፍነው አድራሻቸው እንዲጠፋ ሆኗል። ሌላኛው መረጃችን ምንድን ነው? እንግዲህ ሀገራችን ላይ እጅግ በጣም በርካታ የፖለቲካ ፓርቲዎች አሉ። ሚናቸው ምን ይመስላል? አሁን ባለችበት የሀገራችን ሁኔታ ላይስ ምን እየሰሩ ነው? ምን እያደረጉ ነው? ድምጻቸውስ የት ነው? ለማን ነው የሚሰማው? የሚሉትን እንግዲህ በእኛም ፕሮግራም ቢሆን በተደጋጋሚ የሰራ ነው ጉዳይ ነው። የፖለቲካ ፓርቲዎች የት ናችሁ? ምን እያደረጋችሁ ነው? ብለን የተወሰኑትን እንደውም ወደ ስቱዲዮ እያመጣን ከእነሱ ጋር ውይይት ያደረግንበት ሁኔታ እንደነበረ የሚታወስ ነው። ከነዚህ የፖለቲካ ፓርቲዎች አንደኛው የኢህአፓ የፖለቲካ ፓርቲ ነው። እንግዲህ ያው አሉ፣ ድምጻቸው ይሰማል፣ ትንሽም ቢሆን ይንቀሳቀሳሉ ከሚባሉት የፖለቲካ ፓርቲዎች አንደኛው ነው እንግዲህ ኢህአፓ። ምን አለ ኢህአፓ ሰሞኑን ሰቅጣጭ ከሆነው ከአዋሽ አርባ እስር ቤት ያሉ የፖለቲካ እስረኞች ይፈቱ የሚል ጥያቄ አቅርቧል። እንግዲህ ኢህአፓ ይህንን ጥያቄ ሊያነሳ የቻለበት አንደኛው ምክንያት ብዬ እኔ በግሌ የማስበው ዋናው የኢህአፓም ሊቀመንበር ዳር 30 ሊደረግ ታስቦ በነበረው የሰላማዊ ሰልፍ ጥሪ ላይ አስተባባሪ ስለነበሩ እስር ቤት ነው የሚገኙ፣ እዛው አዋሽ ማለት ነው። ያንን አስመልክቶ ይፈቱ የሚል ጥሪ አቅርቧል። እስኪ ዝርዝሩን እንስማው።
ሰቅጣጭ በሆነው አዋሽ አርባ የሚገኙ የህሊና እስረኞች እንዲለቀቁ ሲል ኢህአፓ ጠየቀ። ባሳለፍነው ሐሙስ የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ ሊቀመንበሩን ጨምሮ ሌሎች በአዋሽ አርባ የሚገኙ የግፍ እስረኞች እንዲለቀቁ ጠይቋል። ፓርቲው ባወጣው መግለጫ ኢትዮጵያ እንደ ሀገር እንድትቀጥል የህግ የበላይነት ሊኖር ይገባል ሲል የገለጸ ሲሆን የፓርቲው ሊቀመንበር ዝናቡ አበራ ሌሎችም የህሊና እስረኞች እንዲለቀቁ ሲል ተማጽኖውን አሰምቷል። የብልጽግና መንግስት በህዝብ ላይ ጦር መስበቅ፣ ሰራዊት ማዝመት፣ በድሮንና በአየር ኃይል ህዝብ መፍጀቱን በአስቸኳይ እንዲያቆም ሲል ኢህአፓ አሳስቧል። ፓርቲው አክሎም ብልጽግና ፖለቲከኞችን፣ ጋዜጠኞችን፣ ማህበራዊ አንቂዎችን፣ ሌሎችንም ዜጎች እያፈሰ በማሰር በማሰቃየት የፖለቲካ ስልጣኑን የሚያቆይ ከመሰለው እጅጉን ተሳስተዋል ብለዋል። የኢህአፓ መግለጫ ፓርቲው በህዳር 30 የጦርነት ይቁም ሰላማዊ ሰልፍ አዘጋጆች ሰላማዊ ታጋይ በመሆናቸው እንዲፈቱ እንዲሁም በዘርና በሌሎች ፍረጃዎች የታሰሩ የህሊና እስረኞች በሙሉ ይፈቱ ሲል ጥሪውን አስተላልፏል። የተወደዳችሁ የአመር ሚዲያ ቤተሰቦቻችን ለዛሬ በጣም በጥቂቱ መረጥረጥ አድርገን ለእናንተ ያሰናዳናቸው መረጃዎች እነዚህን ይመስሉ ነበር። ምን ይጨመር፣ ምን ይካተት፣ ጥቆማም ካላችሁ ከስር በሚሄደው ስልክ ላይ ደውሉልን፣ ሀሳባችሁን ስጡን፣ ሼር አድርጉን፣ ላይክ፣ ኮሜንት፣ ሰብስክራይብ ማድረግም እንዳይረሳ። ከእኛ ጋር ስለነበራችሁ ስላያችሁን፣ ስለምትወዱን እጅግ አድርገን እናመሰግናለን። በቀጣይ ሳምንት በሌሎች መረጃዎች እንጠብቃችኋለን። እስከዛው ድረስ ሳምንቱ ጥሩ ጥሩ የምንሰማበት የምናይበት የቸር ሳምንት ያድርግልን። ደህና ቆዩን።